የአዲስ አመት ሰሞን ላይ ያለ ነው። እንደምታውቁት አዲስ አመት ላይ ደግሞ እናቶቻችን በተለምዶ ፌጦ እየሰሩ ለልጆቻቸው ይመግባሉ። ነገር ግን በአብዛኛው ብዙ ሰዎች የፌጦን ጣዕሙንና ሽታውን አይወዱትም። ነገር ግን ለጤና በጣም ጥቅም ስላለው በተለየ መንገድ ባለሙያዎች እንዴት ያዘጋጃሉ የሚለውን እያየን ነው። ለሚያጠቡ እናቶችም የሚል ነገር እያየሁኝ ነበረ። ካስተርድ ፓውደር ኖርማሊ አብሐማራ ሲሰራ የተወሰነ የመወፈር ስሜት እንዲያመጣ እና ፍሌቨሩም ይሄ የካስተርድ ፓውደሩ እንዲኖር ፌጦ ትዋጣለች። ፌጦ የተወሰነ ትዋጣለች። አሁ እውነቱን ለመናገር ተመልካቾቻችን ፌጦ ሲጨመር ስላየሁኝ ነው እንጂ እንዲሁ ተፈትፍቶ ቢቀርብልኝ ፌጦ አለው ለማለት ይከብዳል አይደል? ያለ እድሜ የማርጀት እንትንን ይከላከላል። ዋው! የሆነ የሚገርም ቴስት ነው ያለው የወተቱና የፌጦ